ቅዱሳን በአንተ ልባቸው ስላረፈ በጣም ተደስቻለሁ ብሎታል ረክቼ ብሎታል የእምነትህን ደግሞ ህብረት ብሎታል የእምነት ህብረት የሚያደርግ ሰው ነው በውስጡ ያለው መልካም ነገር ከሌሎች ጋር የሚካፈል በጎ የሆነ ሰው ነው ያለ ኮሮጆ ልካቹ ምን ጎደለባችሁ እስኪ የሚጠይቀው ጥያቄ የጎደለባችሁ ነገር አለ ወይ አልነበረም ግን ሲልካቸው ምን ብሏል በገባችሁበት ቦታ ሰላም ለእናንተ ይሁን በሉ ስትገቡ አብሬ ከእናንተ ጋራ ካፋችሁ ቃል ጋራ የሰላም ንጉሶ ሆኜ ሰላም ለእናንተ ይሁን በሉ ሰላማችሁን የሚቀበል ሰላም ይሆንለታል እምቢ ካለስ ነጥሮ ይመለሳል እናንተ ጋር አይቀርም አየር ላይ በእግዚአብሔር ሚሽን ውስጥ ተልእኮ ውስጥ በደንብ እንድሰሙ ይፈልጋል የሚሰጣችሁንና የሚልካችሁ ነገር ውስጣችሁ እንቅልፍ የሚነሳ ጽንስ ነው የሚያስቀምጠው ተኝታችሁ እንዳታድሩ ሁሌ ያ ነገር እንዲቃጠልባችሁ ውስጣችሁ ያንን ነገር አፍስሳችሁት ሌላ ሰው ላይ እንኳን አይበቃም ደግሞ ያልደረሰው ጋር እንድትሄዱ ይገፋችኋል ሰላም አይሰጣችሁ የምትደሰቱት የምትረኩት ሄዳችሁ ስታፈሱት ነው የምትፈልጉትን እያደረጋችሁ በደንብ ስሙ የምትፈልጉትን እያደረጋችሁ በሰላም ደስ ብሏችሁ የምትኖሩ ከሆነ እግዚአብሔር አላካችሁ ማለትም እግዚአብሔር አብሮት ያለ ሰው አብሮት እግዚአብሔር የሚሰራ ሰው አንደኛው ምልክቱ ስለ ስሙ ትነቀፋለ በረከት ብቻ አይደለም ያለው ስለ ስሙ ስደት አለብህ ከስደቶቹ የዚህ ዘመን ስደት ሶሻል ሚዲያ ሊሆን ይችላል ስለ አንተ ክፉ ወሬ ሊሆን ይችላል አሁን ጳውሎስ አሁን ጥሩ ህብረት አለ በጣም አሪፍ ሰው ለቅዱሳን ሁሉ ረፍቶ ነሃል ዩ ግን አንድ ነገር በጌታ ልጠቀምብህ በባክ በኋላ የምትቃወመኝ አሳዳጅ እንዳትሆን ከምፈልገው በላይ ከምጠይቅ በላይ ማድረግ እንደምችል ታመኘ እጽፍልሃል በጌታ የምጠቀምብህ ልሆን እንዴት ያጠናን ዘዴ ስላልሆነ የማስተምረው ፊሊሞናን ስለሆነ ባለፈው ሳምንት ስለ ፊሊሞና አንድ ቁልፍ ቃል ምን ብለን ነበር ያየ ነው በእስራቴ የወለድኩት ያለንን ሶስት ሰዎችን አይተን ነበረ ኦኬ እዚ ጋ ማናለ ፊሊሞና አደል እዚ ጋ ደግሞ ማን ነበረ ጳውሎስ አናሲሞስ አናሲሞስ እነዚህ ጳውሎስ እና አሳአና አለ እዚ ጋ ፊሊሞና አለ አደለ ኦኬ እዚ ጋ ደግሞ ማን ያለው አናሲሞስ እዚ ነበር እዚ አናሲሞስ ኦኬ በምሳሌ ስናይ ከመጽሐፍ ቅዱስ አጠቃላይ ስለማን ነው የሚናገረው ስለ ኢየሱስ ስለ ኢየሱስ ክርስቶስና በእሱ ስለ ስራ ምን ያረጋል ያወራል ብሉይ ኪዳንን ስታጠኑ ራስንና አካልን ነው የምታገኙት ራስ ኢየሱስ አካል ቤተ ክርስቲያን ሰው መጽሐፍት ሁሉ ስለ እኔ ይናገራሉ ሲል ስለ እርሱ ስለ ራሱ ደግሞ በሱ ውስጥ ስላለች ስለ ቤተ ክርስቲያን ስለ አካሉ ይናገራል ይሄንን ፊሊሞናን ማን ነበር ያደረግ ነው አብ ምክንያቱም ጳውሎስ የተማረውን ነበር የኖረው ወይም ደግሞ የኖረው ህይወት ከእግዚአብሔር የተቀበለውን የመለኮት ሀሳብ በተግባር የገለጠ ሰው ነበር ልክ እንደዚህ ፊሊሞና እና አናሲሞስ አናሲሞስ የፊሊሞና ምንድ ነው ባሪያ ነው በኋላ ሰርቆ ግን የተጥሏል በወህኒ በእስር ቤት ነው ጳውሎስ መጥቶ በእስራቴ የወለድኩት ኒያ ነው አ ወደ አንተ እለዋለሁ እልከዋለሁ የቶ ነው ታስሮን የላከ በተመሳሳይ ወደ እግዚአብሔር አብ ኢየሱስ ጳውሎስ የኢየሱስ ክርስቶስ ምሳሌ ነው ብለን ነበረ ደግሞ ፊሊሞና ደግሞ የእግዚአብሔር አብ ምንድነው ምሳሌ አድርገን ነበረ አናሲሞስ ደግሞ እኛ ሁላችን ኃጢአተኞች ከባድ አስቸጋሪ የነበር ነው ተወርውረን የተጣልን ጣፈንታችን ሲኦል ነበር እኛም የምንገባበት ቦታ ላይ ኢየሱስ ገብቶ በእስራቱ ነው ምን ያደረገን ወደ አብ የላከን ስለዚህ ተቀበለው አለ አድርገ እንደ እኔ አድርገህ ተቀበለው የሚለውን ነበር ያየ ነው እግዚአብሔር እኛን የተቀበለን ልክ እንደ ኢየሱስ ክርስቶስ አድርጎ ነው አሜን ዛሬ ማስተናጃ ወይም ማስተናገጃ ቤት አዘጋጅልኝ የሚለውን ቃል ነው የምናየው ቁጥር 22 ላይ ያለችዋን ቃል የምናየው ቁጥር ላይ ያለችዋን ቃል ባለፈው እስከ ቁጥር ሀያ ድረስ ስላየን ግን ከቁጥር ሀያ እስከ ያለውን አንብብልንና እና ኪራ እንጀምራለን አሁን ወንድሜ ሆይ በጌታ እኔ እንድጠቀምብህ ይሁን በጌታ እኔ እንድጠቀምብህ ይሁን እሺ በክርስቶስ ልቤን አሳርፍልኝ እሺ ከምልህ ይልቅ አብልጠህ እንድታደርግ አውቄ እንድትታዘዝም ታምኜ እጽፍልሃለሁ ደግሞ ከዚህም ጋር የማስተናገጃ ቤት አዘጋጅልኝ በጸሎታችሁ ለእናንተ እንድሰጥ ተስፋ አደርጋለሁና በደንብ ስሙት ምን እንደሚል ጳውሎስ አሁን በእስር ቤት ውስጥ ሆኖ ነው እየጻፈ ያለው በዚህ ጽሁፍ ውስጥ ግን ወንድም ሆይ ይለዋል በጌታ እኔ እንድጠቀምብህ ይሁን ሰምታችሁታል በጌታ እንድጠቀምብህ ይሁን በጣም ቁልፍ ነው በጌታ እንድናደድብህ ይሁን አይደለም እንድጠቀምብህ ይሁን ግን የምጠቀምብህ በማን ነው በጌታ ነው አንድ የሚያደርገን የጋራ ጥቅም ጌታ ኢየሱስ ብቻ ነው ፊሊሞና የሚባለው ሰው ባለፈው በደንብ አይተናል የቅዱሳንን ልብ የሚያሳርፍ ሰው ነው የቅዱሳን ልብ ባንተ ስላረፈ ደስ ብሎኛል ብሎታል ማንንም ቅዱሳን የማሳረፍ ምን ነበረው አቅም ነበረው ቤቱ ላይ ቤተክርስቲያን ተተቅላለች ቆላሲያስ ቤተክርስቲያን እሱ ቤት ነው የምትደረገው እየመጣ ቅዱሳን እየተገለገለ እንጆ እያደረገ ይሄዳል እና ቅዱሳን በአንተ ልባቸው ስላረፈ በጣም ተደስቻለው ብሎታል ረክቼ ባሃለው ብሎታል የእምነትህን ደግሞ ህብረት ብሎታል የእምነት ህብረት የሚያደርግ ሰው ነው በውስጡ ያለው መልካም ነገር ከሌሎች ጋር የሚካፈል በጎ የሆነ ሰው ነው አስተውሉ በጌታ ምን አድርጎታል ጳውሎስ የወለደው መንፈሳዊ ልጅነትን እንዲያገኝ አገልግሎትን የደረሰው ጳውሎስ ነው ፊሊሞናል በጳውሎስ አፍ ወንጌል ሰምቶ ሰው ነው ፊሊሞናም በተመሳሳይ እንደዛው ሰምቶ ሰው ነው አሁን ምን እያለው ነው ሌሎቹን እየጠቀመ በውስጡ የክርስቶስ ነገር እየተገለጠ እንደሆነ አይቶ ደስ ብሎታል አሁን ደግሞ የምጽፍልህ ነገር አንድ ነው አለው ሃሌሉያ ከምል በላይ ምታደርግ መሆንን አውቄ ስሙት ልቡን ያውቀዋል አደ ታይም ደግሞ ፍራቻ ያለው ይመስላል ጳውሎስ ልቡ እንዳይቀየርበት የሚሰጋ ይመስላል ወንድሜ ሆይ በጌታ እኔ እንድጠቀምብህ ይሁን ምን ማለት ነው እንድጠቀምብህ ይሁን እቺ መፈታት አለባት በጌታ እንድጠቀምብህ ይሁን ማለትም ለግል ጥቅሙ ለራሱ ፍላጎት በጌታ እያሳበብኩኝ ልጠቀምብህ የሚል ኮንሰብት አርለም ያለው ያለው ጳውሎስ ተልእኮ ይዟል ሚሽን ይዟል ለያዘው ተልእኮና ሚሽን አብረኸኝ በማገልገል በመስራት የምጠቀምብህ የጌታ መሳሪያ እንድትሆን እፈልጋለሁ መሳሪያ ሃሌሉያ አገልግሎታል በወንጌል ደርሶታል ለልቡ ለሐሳቡ ለቤቱ የተረፈ ሰው ነው ጳውሎስ በአንድም በሌላም የፊሊሞና ህይወት እንዲለወጥ ጳውሎስ ምክንያት ሆኗል ልክ በአንተ ህይወት ላይ እንድትለወጥ በደንብ እንድሰሙ ይፈልጋል በአንተ ህይወት ላይ አገልግሎቴ ጠቅሞ ህይወቴ ጠቅሞህ ለብዙ ሰዎች የምትተርፍ የቅዱሳን ልብ የምታሳርፍ እንደሆንቀው እንዲሁ ደግሞ ነው ጸልያለሁ ወይም ምን በጌታ እንድጠቀምብህ የምጠቀምብህ ሰው እንድትሆን በምንድን የሚጠቀምበት ጳውሎስ ከዚህ በፊት የተጠቀመባቸው ሰዎች አሉ። ወደ ፊሊሞና ለመድረስ ጳውሎስ ብቻውን ሳይሆን የሄደው አገልግሎቱን ሰፖርት ያደረጉት የደገፉት እና ፊሊሞና ጋር ወንጌል ጳውሎስ ይዘው እንዲደርስ ምክንያት የሆኑ ሰዎች አሉ አሁንም ወንድሜ ሆይ አንድ ነገር ለባልሃለሁ ምን እንድትል በጌታ ምን እንድልብህ እንድጠቀምብህ እዚህ ጋር ብቻ ስታክ እንዳታደርግ አልፈህ ሚሽን እንድታስብ ከአገልግሎቴ ጋር እንድትቆም የምጠቀምብህ እንድትሆን ደግሞ አንተን ተጠቅሜ ብዙዎችን መድረስ የምችል እንድሆን በጌታ እንድጠቀምብህ ምን ልሃለሁ በደንብ እንድትሰሙ ይፈልግ ከሐዋርያ ስራ ምዕራፍ ሁለት ጀምሮ ጌታችን ኢየሱስ ክርስቶስ እንዲህ የሚል ተልእኮ ሰጥቷል በይሁዳ በሰማሪያ እስከ ምድር ዳርቻ ወንጌልን ለፍጥረት ሁሉ ምን በሉ ስበኩ ሲልክ ኃይለን እስክትቀበሉ እንዳትወጡ ብሏቸዋል ሲልካቸው ገንዘብ አዚዞ በኮሮጆ አላካቸው ሲልካቸው መንፈሱን ሰጥቶን ላካቸው ሲልካቸው ያስተማረውን ቃል አስጨብጦኔ የላካቸው ሲልካቸው ያለ አንዳች ኮሮጆ ነው ምን ያረጋቸው የላካቸው በስጋው ወራት ኤክስፕሪንስ እንዲያደርጉት ይህን ነገር ኢየሱስ አድርጎ ነበር ሄደው አጋንንት እንዲያወጡ ልኳቸው ሄዱ እና አጋንን ተወጡት በስሙ ታዘዙላቸው ብዙ ድንቅና ታምራት ሆኖ ሪፖርት ይዘው መጡ እና በሌላ ቀን ስጋት ሲገባቸው ያለ ኮሮጆ ልኪያቸው ምን ጎደለባችሁ አለ ያለምን ያለ ምን ያለ ኮሮጆ ልኪያቸው ምን ጎደለባችሁ እስኪ የሚጠይቀው ጥያቄ የጎደለባችሁ ነገር አለ ወይ አልነበረም ግን ሲልካቸው ምን ብሏል በገባችሁበት ቦታ ሰላም ለእናንተ ይሁን በሉ ስትገቡ አብሬ ከእናንተ ጋር ካፋችሁ ቃል ጋር የሰላም ንጉሥ ሆኜ ሰላም ለእናንተ ይሁን በሉ ሰላማችሁን የሚቀበል ሰላም ይሆንለታል እምቢ ካለስ ነጥሮ ይመለሳል እናንተ ጋር አይቀርም አየር ላይ ልድገመው አሁንኛ የሚመስለን ማለት ነው እንደዚህ ስንገባ ሰላም ለእናንተ ይሁን አይደለም ሰላም ለዚህ ቤት ይሁን ብለስገባ የሰላም ወንጌል ይዘ ነው ሎ ወንጌል ነው የሰላም ወንጌል ወደ ሰው ልጆች ይዘን የምንሄደው የተሰጠን መልእክት የሰላም ወንጌል ይባላል ኢየሱስ ሰርተ የጨረሰው ወንጌል የሰላም ነው የረብሻ አይደለም የውከት አይደለም የብጥብጥ አይደለም የሰላም ወንጌል ይባላል ያንን ወንጌል ይዘህ ለአንድ ሰው ስታደርሰው ከተቀበለህ አለ የሰላሙ ንጉሥ ኢየሱስ የሱም ይሆንና ያንን ሰላም አብሮ ያጣጥማል ከእግዚአብሔር ጋር ሰላም ከሰው ጋር ሰላም ሆኖ ይኖራል እምቢ ካለ ግን ወንጌል ሰብከ አየር ላይ ይቀርማል ያ የሰበከው ወንጌል መልሶ አንተን ይባርቃል ዛካባታስ አሁን ኢየሱስ ማንንም ሰው ራእይ ሲሰጥ ለማንም ሰው እግዚአብሔር ተልኮ ሲሰጥ ኪሱ ገንዘብ አዚዞ አይልክም ደግመዋለሁ ለማንም ሰው እግዚአብሔር ተልኮ ሲሰጥ ከገንዘብ ተነስቶ ራይ ያያዝም ከራይ ተነስተው ነው ገንዘብ የሚያዘው የእግዚአብሔር የልቡ ትርታ ብሩም ወርቁም የሱና የሱ ናቸው አንዳች እዚህ ምድር ላይ ሰውን ጨምሮ የራሱ የሆነ ፍጥረት የለም ብንኖር ለጌታ ብንሞት ደግሞ ኦኬ የምንሰራ ብንሆን የምናተርፍ ብንሆን ገንዘብ የምናገኝ ብንሆን እልፍ ሚሊዮነር ብንሆን ሁሉም ተጠቅልሎ ለእግዚአብሔር ክብር ነው የሚሆን እዚህ ምድር ላይ አለ የምትሉት ባለ ለማን እያከማቸ እንደሆነ አታውቁም? መጽሐፍ ቅዱስ ሲነግረን ግን መክብብ ሲጽፍልን ምን አለ እግዚአብሔር ለኃጢአተኛው አለ ልፋትን ያዝለታል ኃጢአተኛው ይለፋል ይደክማል ለምን ድረስ ለጻድቅ ያከማች ዘንድ አልሰማውም። አንድ ሰው ሰው ይሄምን ይመስለው አልመሰላችሁ እኔ ጻድቅ ነኝ በቃ እየጠበኩ ነው የሆነ ኃጢአተኛ ለኔ እየሰራ ነው ብሎ ያስባል ችጋር ይገላል ለጻድቅ ያከማቻል ማለት ለወንጌሉ ነው የሚያከማቸው ምንም ፍጥረት የሚሰራው ለወንጌል ነው ነገር ሁሉ ተያይሶ ነው የሚለው ምንም ነገር ተያይዞ ለመልካም እንዲደረግ እናውቃለን በእግዚአብሔር ሚሽን ውስጥ ተልእኮ ውስጥ በደም እንደሰሙ ይፈልጋል የሚሰጣችሁንና የሚልካችሁ ነገር ውስጣችሁ እንቅልፍ የሚነሳ ጽንስ ነው የሚያስቀምጠው ተኝታችሁ እንዳታድሩ ሁሌ ያ ነገር እንዲቃጠልባችሁ ውስጣችሁ ያንን ነገር አፍስሳችሁት ሌላ ሰው ላይ እንኳን አይበቃም ደግሞ ያልደረሰው ጋር እንድትሄዱ ይገፋችኋል ሰላም አይሰጣችሁም የምትደሰቱት የምትረኩት ሄዳችሁ ስታፈሱት ነው ሰላማቸውን ሰላማችሁን የሚቀበል ካለ ሰላም ይሆንለታል ምሳቃስ ይዞ አይደለም ኢየሱስ የላከው ሎ ምሳቃስ ይዞ አይደለም ማለት ሰጥቷችኋል ውስጣችሁ መልእክት አስቀምጧል ግን ስትጓዙ መሃል ላይ እንዳይረባቸው ብሎ ምግብ ደግሞ አስቋጥሮ አይደለም የሚልከው በደረሳችሁበት ይላል የሰጧችሁም ብሉ አልሰማው በደረሳችሁበት ምን ያሏችሁን የሰጣችሁም ምን በሉ ካልሰጣችሁኝ ግን አላገለግልም በሉ አላለ ሄሎ ለዩነቱን በደረስክበት ቂጣም ይሁን ቆሎም ይሁን ክትፎም ይሁን ጎመንም ይሁን የሰጥሁን እጀበላ ትቀጥላለ ሚሽን በደም ካልሰጣችሁኝ አላገለግልም ግን አይለም። እሱ መንፈሳዊ ተልእኮ አይደለም በደብ እንደ ሰማ ይፈልጋሉ ተልኮ የሚጀምረው ከእግዚአብሔር ነው ሚሽን ፅንስ ራእይ የሚጀምረው ከእግዚአብሔር ልብ ውስጥ እናንተ ልብ ውስጥ እግዚአብሔር ሲያስቀምጠው መፈለግን ብቻ ሳይሆን ማድረግንም ደግሞ ያዘጋጃል። አሁን ጳውሎስ ሚሽን ተቀብሎ ሲወጣ እግዚአብሔር ሲገናኘው ያስጨበጠው ሀብት የለም የሰጠው ገንዘብ የለም የሰጠው ነገር ቢኖር አይኑን ከፍቶ የጥበብ ቃላትን ሰጥቶት የልጁን መገለጥን ያገኘው ሌላ ማያን ምንም ያዘው ነገር የለም ስለ ያዘው ነገር ይወገራል ስለ ያዘው ነገር ይመሰገናል የያዛችሁት የወንጌል ተልእኮ ወይ ያስመሰግናችኋል ወይ ያስደበድባችኋል ሁለቱም መልክ አለው ወንጌል ሁለቱም መልክ አለው በቅድም አጋስ ያስጸልየን እንደነበረው ሁለት ማንነቶችን ይዘን ነው የምንሄደው ለሚሰሙን የህይወት ሽታ ነን ለሚቃወሙን የሞት ሽታ ነን አንዱን ኢየሱስ ነው የምታሸቱት ግን ለሚድኑት ህይወት ይሰጣል እንቢ ብለው ለሚገፉት ለማይቀበሉት ደግሞ የገባበት ሲኦል ነው ታዲያ ጳውሎስ በአገልግሎቱ ብዙዎችን ደርሷል እጅግ በጣም ብዙዎችን ደርሷል በጳውሎስ አገልግሎቱ ውስጥ ማንም ያረገጠውን ምድር ሄዶ ወንጌል ለመስራት እጅግ አብልጦ ይጓጓና ይናፍቅ ነበር በተለይ የሮሜን ቤተክርስቲያን ወደ እናንተ ለመጣ ናፍቃለሁ ሲል ታገኝታላችሁ ወደ ሮም መሄድ የፈለገው ሮም ያልገባባት እንደሚገባ እግዚአብሔር ነግሮታል ግን ጳውሎስ ሮም ሳይሄድ በፊት የሮም ቤተ ክርስቲያን ተመስርታለች እና በጳውሎስ እምነት ውስጥ ሄዶ ቼክ እስኪያረጋቸው እሱ ውስጥ ያለውን ጸጋ አፍስሶት እስኪለያቸው ድረስ ትክክለኛውን ወንጌል ሰምቷል ብሎ አያስብም ስለ ልመጣ ናፍቃለሁ ጸጋላካፍላችሁ ደግሞ እናንተም ጋር ካለ እንድካፈል ይሄንን እናፍቃለሁ ሲል ታገኝታላችሁ በወንጌል ውስጥ በሚሽን ውስጥ ግን ሁልጊዜ ጳውሎስ ሲነሳ ከባዶ ነው የሚጀምረው በደረሰበት ከተማ በደረሰበት ሀገር በደረሰበት ቦታ ሁሉ ግን አብረውት የሚቆመው አገልጋይ ስትሆኑ እግዚአብሔር ሲጠራችሁ በአገልግሎት ውስጥ ተልኮ ይዛችሁ ስትንቀሳቀሱ የማይቋረጥ ሁለት ነገር ይገጥማቸኋል አንደኛው ወቸም መችም ብጾሙም ብጸልዩም የማይቀየር ነገር የሰይጣን መውጊያ የሰይጣን መውጊያ የእግዚአብሔር መውጊያ አላልኩም የሰይጣን መውጊያ ከእግዚአብሔር በፈቃድ የሚሰራ የሰይጣን መውጊያ ወደ እናንተ ይመጣል ይሄ የሰይጣን መውጊያ ስራው አንድ ነው የሰይጣን መውጊያ ማለት በሽታ አይደለም የሰይጣን መውጊያ ማለት ድህነት አይደለም የሰይጣን ሞጋ አካባቢያችሁ ላይ ያለ የምታምኑት ሰው ሊሆን ይችላል ሰው ነው የሰይጣን መውጊያ የያዛችሁትን ተልእኮ ሚሽን እንዳትፈጽሙት ተቃራኒ ሆኖ የሚቆ የሚያሳድዳችሁ ስለ እናንተ በክፉ የሚነሳ እናንተን ለማጥፋት ለማስቆም ቢሆንለት ሞታችሁ ካሊያም ደግሞ ሽባውናችሁ አገልግለው ጨርሳችሁ ቀመጡ ማየት ርካታው የሆነ የቃየል ስፒሪት የሚሰራበት ምቀኛ ነው የሰይጣን ሞጌ ይባላል ሰውዩ ጳውሎስ አንዴ ብቻ ሳይሆን ሁለት ጊዜ ሶስት ጊዜ ከኔ እንዲነሳ ጸለይኩኝ ይላል ሶስት ጊዜ ጸልይዋል ሀሌሉያ በምን ሶስት ጊዜ መጽሐፉ የሚለው እንዲህ ነው በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ የሰይጣን መልእክተኛ ታዘዘብኝ በመገለጥ ምን ታላቅነት እንዳልታበይ በሌላ ቋንቋ የያዛችሁት መልእክት ነው መገለጣችሁ የያዛችሁት መልእክት ነው የተቃዋሚን ኃይል የሚያበዛው የወዳጃችሁንም ኃይል የሚያበዛው የተጠሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው ወደ ጥፋት የሚወስደው መንገድ ሰፊ ነው ወደ ህይወት የሚወስደው መንገድ ግን ጠባብ ነው ይሄንን ኢየሱስ ሲናገር በእስራኤል ምድር ላይ እስራኤል በሙሉ ተጠርቷል እስራኤል በሙሉ ወደ መሲህ አገልግሎት ወደ መሲሁ የደህንነት የቤዛነት ስራ ተጠርቷል መሲህ ይመጣል ተብሎ የተነገራቸው ትውልዶች ናቸው ግን ኢየሱስ መሲሁ ሲመጣ ግን ከተቀበሉት ይልቅ ያሳደዱት ይበልጡ ነበር ምክንያቱ ደግሞ የያዘው ነው የምትይዙት ነገር ሰይጣን በክፋት ሰዎች እንዲነሱባችሁ ያደርጋል የጸጋ ግን ነው ማወራው አንዳንዱ ወደ ህግ ተመለስን እንደያል የጸጋ ግን ነው የያዛችሁት መልእክት ህይወታችሁን ይወስነዋል ደስ ብሏችሁ ያለ አንዳችን ቅፋት በእርካታ የምትፈልጉትን እያደረጋችሁ የምትኖሩ ከሆነ እግዚአብሔር አብሯችሁ የለም። እደግመዋለሁ ይህን ሴንቴንስ እደግመዋል የምትፈልጉትን እያደረጋችሁ ደስ ብሏችሁ በሰላም የምትኖሩ ከሆነ እግዚአብሔር አብሯችሁ የለም አይ የምትፈልጉትን እያደረጋችሁ በደንብ ስም የምትፈልጉትን እያደረጋችሁ በሰላም ደስ ብሏችሁ የምትኖሩ ከሆነ እግዚአብሔር አላካችሁ ማለትም እግዚአብሔር አብሮት ያለ ሰው አብሮት እግዚአብሔር የሚሰራ ሰው አንደኛው ምልክቱ ስለ ስሙ ትነቀፋለህ በረከት ብቻ አይደለም ያለው ስለ ስሙ ስደት አለብ ከስደቶቹ የዚህ ዘመን ስደት ሶሻል ሚዲያ ሊሆን ይችላል ስለ አንተ ክፉ ወሬ ሊሆን ይችላል በእነ ጳውሎስ ዘመን እያሳደዱ ሞገር ሊሆን ይችላል በኮብልስቶን መምታት ሊሆን ይችላል ዛሬ ላይ ኮብልስቶን ላያነሳ ይችላል ግን ደግሞ አለ የባሰ ኮብልስቶን ቲክቶክ የሚባል ፌስቡክ የሚባል በሱ ግው ሊሰጥ ይችላል አንተ ወደ ኢየሱስ ትውልድን እየመራህ ወስዶ ጀርባህን ብሎ ዙር እንጂ ወደዚህ ሚል ሊሆን ይችላል ይሄ አይቀሬ ነው በተልእኮ ውስጥ ሁለት ሰዎች ነበር ኢየሱስ የመረጠው ግን እስራኤል ውስጥ ብዙ ሰው ነው የነበረው አስራ ሁለቱም ብቻ አይደለም አንደኛው አሳልፎ የሚሰጠው እንደሆነ ያውቅ ነበር ኢየሱስ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝ አሳልፎ የሚሰጠውንም የመረጠው ኢየሱስ ነበር ጌታ ይባረክ ኢየሱስ ሁሉን አዋቂ ስለሆነ አልፎ የሚሰጠውን ሌባ ገንዘብ ያሻጠ ሆኖ እሻወቀ ይሰረቅለት ነበር ኢየሱስ እኔ እናንተ አንችልም በእምነት እንጂ በማየት አንመላለስም ኢየሱስ ግን በእምነት አርም የሚመላለሰው ከመጀመሪያው መጨረሻውን ያያል ማን እንደሆነ ሲጠራ ኮን የመረጥኳችሁ ሲልኮ አሳልፎ እንደሚሰጠው እኮ እያወቀ ነው ያ ብቻ ኳር የጌታ አራት ቆርሶ እየሰጠው በልንጂ ምን ዘገየ የምትፈልገውን አድርግ ብሎ ወደ ሚሽኑ ሲልከው ታያላችሁ እኔ እንደሱ አልችልም በጣም የሚገርመው ደግሞ እናንተም ማችሉ የምንችል አይደለም እኛ ሰውን እናምናለን ከፍተን እንመላለሳለን ደስ ብሎን እንመላለሳለን ምንም የሚነካህ አይመስልህም አጠገብ ያለው ግን እጥፍ ይላል ጳውሎስ ረጅም ዓመት የተጎዳው በዚህ ነው በአገልግሎት ውስጥ ሲጀምር አገልግሎት አይዞ ፕሬዝ ጋድ አንተ ከእኛ ጋር ነ እኛም ከአንተ ጋር ነን አንተሟንድሆነ ይነካል ይሉታል አንድ ቀን ለቆሮንጦስ ቤተክርስቲያን ሲጽ ሁሉም ትተውኝ ሄደዋል ማኖፍጋድ ፕሬዝጋድ አለን ያሉት ሁሉ ሁሉም ትተውኝ አንድ ሰውዬ ግን አብሮኛለ ያልተወኝ ውስጢ የገባሁ ጌታ ግን አጠገቤ ሆኖ ምን አረገ አበረታ በደንብ እንድሰ በህይወትም በአገልግሎትም ያላችሁ ጌታና ጌታ ብቻ አጠገብ ያለው ሰው ነገ ሊቀየር ሀሳቡን ሊለውት ትቶ ሊሄድ ይችላል ጥሪ ግን አይሞትም የጠራ ኢየሱስ ግን ለሰላለም ካንተ ጋር ይሄዳል አንዴ ፓስተር ልክ ወደዚህ ከነበርኩበት ቸርች ተባርክ የተጸለየ ሲሸኝ አንድ ነገር አለኝ ጠርቶ የመጀመሪያ ሰማኛል አሁን አብረው ያሉት ከወራት በኋላ አይቀጥሉምና ልብህን አዘጋጅ እንዳትጎዳል ትንቢት አይደለም የነገረኝ እሱ ኖሮበት አልፎ ነው ቀድሞ ጌታ ይባረግ ምንድ ነው ላወራ የፈለግከው ልታወራ የፈለግከው ካልከኝ በአገልግሎት ውስጥ አንዱ የሚገጥማችሁ ምንድን ነው ጳውሎስ ፌስ ያረገው በሌላኛው መልክ ደግሞ አገልግሎት ከሞት ትታደግበታል። አንድ ሰው ሊሆን ይችላል የምትታደገው መቶ ሰው ሊሆን ይችላል የሚያሳድድ ከምትታደገው ይልቅ የሚያሳድድ ብዙ ሊሆን ይችላል ያ አንድ ሰው ግን ስትታደገው እልፍ ነው በእግዚአብሔር አይን ሲቆጠር እልፍ ነው ሰውየው እልፍ ነው ሰውየው አሁንም ጳውሎስ አሁን ጥሩ ህብረት አለ በጣም አሪፍ ሰው ለቅዱሳን ሁሉ ረፍቶ ነሃል ዮርሶ ግን አንድ ነገር በጌታ ልጠቀምበባክ በኋላ የምትቃወመኝ አሳዳ እንዳትሆን ከምፈልገው በላይ ከመጣይቀ በላይ ማድረግ እንደምችል ታመኘ እጽፍልሃል በጌታ የምጠቀምብህ ለሁን ለምን ሌሎች በጌታ ስጠቀምባቸው እኔ ውስጥ ያለውን መልእክት አንተ ጋር ድርሰውታል አሁን ደግሞ ተራዊ አንተ ነው አንተ ከመጣህ በኋላ ደግሞ ለሌላ ሰው በረከት እንደሆን አብረኸኝ እንድትቆም እንድጠቀምብህ ምን እግዚአብሔር እንደዚህ የሚጠቅሙ ሰዎች ይስጠን ማለት ህይወታችሁ ላይ ያለውን ጥሪ ሊሆን ይችላል ማንኛውም በህይወታችሁ ላይ ወደ እግዚአብሔር የሚያፈጥኗቸው ለሌላ ሰው በረከት እንድትሆኑ የሚያደርገው ከተልኳችሁ የሚያቆሙ ሳይሆን ገፍተው የሚያወጧችሁ ወደ ልክ የሚያደርሷችሁ ወደ ታየላችሁ የሚያስገባችሁ እግዚአብሔር ሰው ይልቀቅላችሁ በኢየሱስም ይሰጣችሁ በክርስቶስ ልቤን አሳርፈው ይሏል አሳርፈው በአንተ ጉዳይ ሳስብ ፊሊሞና ብዬ ስል ብዬ ልቤ ርፍ የሚልበት የተወደደ ወንድም በቃ ታምኝብ እንደፈለግኩ የማዝህ በክርስቶስ አብረህኝ የምትሰራ እንድትሆን ልቤን ምንበልልኝ ከምል ይልቅ እንድታደርግ አውቅ እንድትታዘዝም ታምኜ ጽፍላለሁ ቁጥር 22 ደግሞም ከዚህ ጋር ከቱ ጋር ከዚህ ጋር ማለት ከየትኛው ነው ከአሁን በፊት ካወራው ምን ብሎታል ልቤን አሳረፍልኝ ልቤን ማሳረፍ ብቻ ሳይሆን ከዚህም ጋር ደግሞ ቆይ ጳውሎስ የት ነው እስር ቤት ምን ማለት ነው የማስተናገጃ ቤት እየጻፈ ያለው እርግጠኛ ነው እንደሚፈታ ስመጣ ማረፊያ ቤት ፈልጋለሁ ስመጣ በቃ ግሬን ዘርግቼ የምበላበት ቦታ ስፍራ ፈልጋለሁ አዘጋጅልኝ እርግጠኛ ነው እንደሚፈታ አንተ ታስሮ እንደማይቀር ሞቶ እንደማይቀር የሱ ነገር መጨረሻው እንዳልሆነ እርግጠኛ ነው አሁን አብረኸኝ እንድትሰራ ጭራሽ ምን ይለዋል ስመጣ ማረፊያ ክፍል አዘጋጅልኝ አንተ እንደዚህ እኮ ለማዘዝ እኮ ሰውየው ይወስን አልኩ ምንድነው ያልከው ሚልህ ቢሆን ኮስተር ብሎ አይ ለሌ የፈለኩት መልክ ተቀየራለህ እንዴ መሰለ ምናም ብለኮ ተቄ ልትል ትችላል ጳውሎስ ግን ምን እያለ ነው በድፍረት ማስተናገጃ ቤት አዘጋጅ ለምን እንደሆነ መታዘጋጅል በጻሎታችሁ ለናንተ ታልፈን እንደምሰጥ በጸሎታችሁ ለእናንተ እንድሰጥ ምን ላ ለካ ቆላሲያስ ቤተ ክርስቲያን ለጳውሎስ እየጸለይች ነው ማለት ነው እነ ፊልሞና ቤት ለካ ይጸለያል ማለት ነው አሁን ምን እየነው በቃ ጸሎታችሁ አለ ወደ ሌላ ይልከኝም አለ ወደ እናንተ መልሶ ተፈትቼ እንደምመጣ ምንድ ነ እርግጠኛ ነ ስመጣ ግን ሃሌሉያ ቤት እንከራይለት እንዳትል እርግጠኛውኛ ምኛለው ፈታለሁ መጣለው ቦታ አዘጋጅልኝ ማደር ያዘጋጀልኝ አብሬ የምበላህበት አብሬ ወንጌል የምሰራበት ስፍራ እፈልጋለሁ እንደዚህ ደፍራችሁ የምታዙትን ሰው ያብዛላችሁ እንትን እፈልጋለሁ ስትለው እሺ ብሎ የሚታዘ ያለውን የማይሰስት ካለው አብሮ የሚቆም ይሁና ከሞድርከው የሚል ትውልድ ያብዛልን